ድንቅ የሆነ መንፈሳዊ ኮንፈረንስ በአዲስ አበባ ከተማ የካቲት 10 እና የካቲት 13 ባጋንንት የስራት ቀንበር ስር ያሉ ነፍሳት ቀንበራቸው የሚሰበርበት ልዩ ነጻ የሞታት ጊዜ አድርም ዛሬ ነው መከለው ያው በስሳ ዛሬ ማታ ያው አንድ ቀን እንጀራ እንዳይበላ አሃ ሬት ቁርሱ ሬት መሳው ሬት ሚጎነጮ ኮሶ እኛኮ ሰይፍ አለን እዚህ ላይ ሰይፍ አላችሁ የቱ ጋር እሱ ላይ ሰይፉ እሱ በናዝሬቱ ጌታ በኢየሱስ ክርስቶስ ልጆቹ የከተሉ እሱ ጥቆላ ያደረከበት አሁን ልትገለው ብትፈልግ ሰይፍ ይያለው ብትል ታይማን ፈልቀውና የብዙሃን ምስጢራዊ ትብታብ በትንቢታዊ መገለጥ የሚበራበት የትንቢት ጊዜ የት ነው የመጣሽው? ታይማራት ከቢባ ብዙ ነገር ተዘክቶብሽ ነው መንፈሴ ማያ እውነት ተሰራ ያለሽ እንኳን ለሰው ለራስሽም ሆነ አልቻለሽም ጉልበትሽ ተበልቷል እውነት አምላክ እንደዚህ አለኝ በስምሽ ላይ ድግምታ ያለ 11 አመት ስምሽን ይዘው ያስደገሙት በመንፈሴ አያለው ዝናሽ ማናት ኦኬ ታንክ ዩ በደው እየተሰቃዩ ያሉ ነፍሳት ሁሉ የሚፈወሱበት ድንቅ የፈውስ ጊዜ ጨረሻ ይሁን ዛሬ አሜን የመጨረሻ ያርገው አሜን ይሁን ወይ ነው ያልኩት ይሁን የመጨረሻ ይሁን ዛሬ ይሁን አሜን በቃ ይበል ጌታ አሜን በናዝሬቱ ጌታ በኢየሱስም ከላይ ወላይ ይሰበር አሜን የመጨረሻ ከላይ ወላይ ይሂድ አሁን አሜን ታንክ ዩ ጂሰስ የመንፈስ ቅዱስ ድንቅ የሆነ መለኮታዊ አሰራር በግልጽ በጉባኤው ላይ የሚገለጥበት ልዩ ጊዜ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው በመለኮታዊና በሁለንተናዊ መገለጥ ያገለግላል። ኢየሱስ ክርስቶስ የኃይል መመሪያ ሰጠ ለማ በተለይ ለደቀ መዝሙሮች። ኢየሱስ ክርስቶስ የምን የኃይል መመሪያ ሰጠ? ሉቃስ ምዕራፍ 24 ላይ እንደዚህ አላቸው። ሉቃስ 24 ቁጥር 49 እንደዚህ ይላል፣ እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ። ዘማሪት መክሊት ማሞ እንዲሁም ዘማሪት ዘርፌ ከበደ ድንቅ በሆነ የዘማሪ አገልግሎት ጉባኤውን ወደ እግዚአብሔር ከፍ ያደርጉታል። ከመጣው አንና ኦሜጋ አድራሻ አዲስ አበባ ሳሪሳቦ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን። ታዲያ በእነዚህ ሁለት ድንቅ አገልግሎት ቀናት ፈጽሞ አይቀርም። ኑ አብረን የእግዚአብሔርን ድንቅ አሰራር ሕያው ምስክሮች እንሆናለን።